ታሳ 8 2011 ጤና ይስጥልን ተመልካቾቻችን ከኢትዮጵያ ዜና አገልግሎት ኤጀንሲ የለሱ ዜናዎች ማቅረብ እንጀምራለን በቅድሚያም ርዕሶቹን ፕሬዚዳንት ሳለ ዘውዴ ለይፋዊ ስራ ጉብኝት ወደ ኦስትሪያ ቪየና አቀኑ የአፋር ክልል ምክር ቤት ዛሬ በአካሄዷ አስቸኳይ ጉባኤ የክልሉን ርዕሰ መስተዳድር ና ሌሎች ሹመቶችን አጸደቀን አፍሪካን ከአየር ንብረት ለውጥ ለመጠበቅ የሴቶችን አቅም ማጎልበት አስፈላጊ ነው ተባለም የሱዳኑ ፕሬዝዳንት ኦማር አልበሽር ከሶሪያዋቻቸው በሽር አላሳድ ጋር በደማስቆ የሁለትዮሽ ውይይት አደረጉም ከዜናዎቹ ጋር ባርክልን ዘውዱ ነኝ ወደ ዝርዝሩ እናልፋለን ፕሬዚዳንት ሳለ ውርቅ ዘውዴ ለይፋዊ የስራ ጉብኝት ወደ ኦስትሪያ ቪና ቀኑ ፕሬዚዳንቷ ወደ ስፍራው ያቀኑበት ዋነኛ ምክንያት ነገ በሚካሄደውና የአለም ሀገራትን ትብብር ወደ ዲጂታል ዘመን ማሸጋገር ላይ በሚያተኩረው ፎርም ላይ ለመሳተፍ ነው ፎረሙ የአፍሪካ ሀገራትና የአውሮፓ ህብረትን ትብብር የበለጠ ለማጠናከር ያለመ ሲሆን ቴክኖሎጂን በመጠቀም እድገትና ልማትን ማሳለጥ በሚቻልባቸው ጉዳዮች ላይ ይመክራል ተብሏል ፕሬዚዳንት ሳለወርቅ ኢትዮጵያ ከ ከማስፋፋት አንጻር እየሰራች ያለችውን ስራ አስመልክቶ መድረኩ ንግግር እንደሚያደርጉ ይጠበቃል ከፎረሙ ጎን ለጎንም ከተለያዩ ሀገራት መሪዎችና ከቴክኖሎጂ ተቋማት ሀላፊዎች ጋር እንደሚወያዩ ከፕሬዚዳንት ጽህፈት ቤት የተገኘው መረጃ አመለክቷል የአፋር ክልል ምክር ቤት ዛሬ ባካሄደው አስቸኳይ ጉባኤ የክልሉን ርዕሰ መስተዳድር ና ሌሎች ሽመቶችን አጽድቋል በዚህ መሰረት አቶ አውል አርባ የክልሉ እርሰ መስተዳድር አቶ ኡስማን መሐመድ ሁመባ ደግሞ ምክትል ርዕሰ መስተዳድር ሆነው ተሾመዋል እንዲሁም ወይዘሮ አሚና ሴኮ የክልል ምክር ቤቱ ዋና አፈ ጉባኤ ሲሆኑ ወይዘሮ ሀዋ ከሎይታ ምክትል አፈ ጉባኤ አድርጎ ሾሟል ምክር ቤቱ በርዕሰ መስተዳድሩ የቀረቡለትን የክልሉን ካቢኔ አባላት ና የዞን ዋና አስተዳደሮችን ሽመት ነው አጽድቋል ጅንካ ዩኒቨርሲቲ ለ19 ትምህርት ቤቶች ያደረገው የ መቶ ኮምፒውተር ድጋፍ ለብሔራዊ ፈተና ዝግጅት እያዘጋጃቸው መሆኑን ተማሪዎች ገለጹ የኮምፒውተር ድጋፉ ተማሪዎች የተለያዩ አጋዦች መጽሀፍትን በቀላሉ ለማግኘት እንዳስቻላቸው ተነግሯል ሹሜ ዘገባ መጽሄት አንለይ የጅንካ ዩኒቨርሲቲ ለ19 ትምህርት ቤቶች ያደረገው የ መቶ ኮምፒውተር ድጋፍ ለብሔራዊ ፈተና ዝግጅት እያገዛቸው መሆኑን ተማሪዎች ገለጹ የኮምፒውተር ድጋፉ ተማሪዎች የተለያዩ አጋዝ መጽሀፍትን በቀላሉ ለማግኘት እንዳስቻላቸው ተነግሯል የኢዚያ ሪፖርተር ድጋፍ ከተደረገላቸው ትምህርት ቤቶች ውስጥ በጅንካ ከተማ የሚገኙትን የመለስ ዜናዊ መታሰቢያ መሰናዶ ትምህርት ቤት ና የጅንካ ሁለተኛ ደረጃ ትምህርት ቤቶችን ተዘዋውሮ ቷል አምና ብዙ ኮምፒውተር አልነበረም ደግሞ የነበሩ ኮምፒውተሮችም ጤናማ ኮምፒውተሮች አይደሉም አሁን ብዙ ኮምፒውተር ናቸው ደግሞ የተሻለ ነገር በውስታቸው አለ ስለዚህ ከዛም ብዙ ነገር ተጠቅመናል ኮምፒውተሮች ያው በዚህ አመት የተሻለ ለውጥ አይተናል ያው የምንማርበት ትምህርቶችንም በሱ እያየን ነው በአጠቃላይ ቀለል አርጎልናል ሁለቱ ትምህርት ቤቶች እያንዳንዳቸው ሀምሳ ኮምፒውተር ድጋፍ ከተደረገላቸው በኋላ ተማሪዎቹ የሚፈልጉትን መረጃ በቀላሉ ማግኘት መቻላቸውና ለፈተና ዝግጅት ምቹ ሁኔታ እንደፈጠረላቸው ተናግረዋል ኮምፒውተር አለ ማለት ጽህፈትን የምናደርገው እዚሁ እንለማመዳደን ሲቀጥል ደግሞ ፕላዝማ አገልግሎት ራሱ በኮምፒተር ኢንስታል ተደርጎ መጠቀም እንችላለን ማለት ነው ዛትሚንስ ከመምህሩ በተጨማሪ ይሄ እዚህ ያለው ተር ያዘጋጃል ያ ወደ ሀምሳ ኮምፒውተር ወደ ትምህርት ቤቱ መጥቷል እና አሁን ባለፈበት ሁኔታ የአስራ አንደኛ ክፍልን በተወሰነ መልኩ ለማገባደድ እየሞከርኩ ነው እና ከአስተማሪዎች ቀደም እያል ከአስራ ሁለተኛ ክፍል ትምህርትንም እያነበብኩ ነው ዩኒቨርሲቲው ካደረገላቸው የኮምፒተር ድጋፍ በተጨማሪ ለመምህራን የኮምፒውተር አጠቃቀም ስልጠና ድጋፍ እንዳደረገላቸው የሚናገሩት ደግሞ የትምህርት ቤቶቹ ረሳነ መምህራን ናቸው ተማሪዎች እንደት መጠቀም እንዳለባቸው መምራም እንዴት መጠቀም እንዳለ ባቸው ሁለት መምር በማሰልጠን እየረዱ ነው አሁንም የስልጠና ፕሮግራም የያዙት አለ መምራንን ሙሉ ለማሰልጠን ማለት ነው እንግሊዝኛ ቋንቋ አካባቢ ያሉ መምራን መጥተው ሚን ወደፊት ሊሰሩ እንደሚችሉ በእኛም በኩል ልናዘጋጅ ወይም ልንዘጋጅ የሚገቡ ነጥቦች ምን እንደሆነ ተወያይተንበታል የጅንካ ዩኒቨርሲቲ ፕሬዚደንት ዶክተር ገብሬ ይንቲሶ በበኩላቸው ድጋፉን ያደረጉት የአካባቢው ባለሀብቶች ና የተራዲዮ ድርጅቶችን በማስተባበር ሲሆን ዩኒቨርስቲው ይህን መሰሉ ማህበራዊ ድጋፍ አጠናክሮ እንደሚቀጥል ተናግረዋል አላማው መምራንና ተማሪዎች የኮምፒውተር ስኪል እንዲኖራቸው ስለ ኮምፒውተር ክህሎት እንዲኖራቸው ነው አንዱ ሁለተኛ በእነዚህ ኮምፒውተሮች ላይ ትምህርት ሚኒስቴር ያዘጋጃቸው መጽሐፎች አንደኛ ደረጃ እስከ ሁለተኛ ደረጃ ያሉት በሙሉ ተጭነውበታል ስለዚህ የመጽሐፍ እጥረት ባለባቸው አካባቢዎች ተማሪዎች መጽሀፍም ከዛ ኮምፒውተር እንዲያገኙ ነው የታሰበው ና ይሄ አንዱ ኢን ኮሚኒቲ ሰርቪስ ያዝ ነው አጠናክረን መቀጠል ወቀጠለ ምን ነው ዩኒቨርሲቲው ስራ ጀመረ ገና ሁለተኛ አመቱ የያዘ ያዘ ሲሆን በተጀመረው የማህበረሰብ አገልግሎት ከኮምፒውተሮቹ በተጨማሪ በርካታ የመማሪያ ወንበር እና ጠረጴዛዎችን ጨምሮ ሌሎች ቁሳቁሶችንም በስጦታ መስጠቱን ተናግረዋል ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት አፍሪካን አየር ንብረት ለውጥ ለመጠበቅ የሴቶችን አቅም ማጎልበት አስፈላጊ ነው ሰጥቷል መልእክቱ በካቶሊስ ፖላንድ በአየር ንብረት ለውጥ ዙሪያ በተደረገው ስምነት በአፍሪካ ተወካዮች አማካኝነት የቀረበ እንደሆነ አፍሪካ ኒውስ አስነብቧል እንደ ዘገባው ከሆነ ሴቶች በተለያዩ ጉዳዮች በውሳኔ ሰጭነትና ጽናት ላይ የተሻሉ በመሆናቸው ምክንያት የአለም ጉዳይ የሆነውንም የአየር ለውጥ በሴቶች ውሳኔ ሊስተካከል ይችላል ነው የተባለው በዚህም ሴቶች ወደ ኃላፊነት መጡ ማለት ግንዛይን በማሳደግ ረገድም የማይተካ ሚና ይጫወታሉ የሚል ግምት ተሰጥቷቸዋል ሴቶችን ወደ ስልጣን አመጣን ማለት ቤተሰብን ማህበረሰብን ከፍ ሲልም ሀገርን አስተማርን ማለት ነው የሚሉት በአፍሪካ ዴቨሎፕመንት ባንክ ከፍተኛ የስራተ ጾታ ባልማ የሆኑት ዳና ሄል ሀሳን ናቸው ዳና ሄል ሴቶች እርዳታ የ አየር ንብረት ለውጥ ለ ምሳሌ አይቻልም። ለምሳሌ አጠቃቀም እንዲሁም በተሰመን በ በአብዛኛው ሴቶች የሚሰሩት ስራ ነው ይሄ ደግሞ አየር ንብረት ለውጥ ላይ ትልቅ ተጽኖ ያሳድራል ስለዚህ ሴቶችን ማካተት ግዴታ ግዴታም ይሆናል ሲሉ አክለው ይገልጻሉ በቅርቡ የተሰራ ጥናት እንደሚያሳየው ሴቶች ከወንዶች እኩል በሚባል ደረጃ የተለያዩ ውሳኔ ሰጭነት ስልጣን ቢሰጣቸው ያለምን አጠቃላይ ምርት እስከ 2025 ድረስ 28 ትሪሊየን ዶላር እንደሚጨምሩት ያሳያል ማርታ ታሪኩ አፍሪካ ኒውስን ጠቅሳ እንዳጠናቀረችው የሱዳኑ ፕሬዚዳንት ኦማር አልበሽር ዎቻቸው በሽር አልሳድ ጋር በደማስቆ የሁለትዮሽ ውይይት አደረጉ የሱሪያ የእርስ በርስ ጦርነት ስምንት ዓመታትን ካስቆጠረ ወዲህ የመጀመሪያው የአረብ ሊግ አባል አገር ፕሬዚዳንት በመሆን ነው አልበሽር ወደ ሱሪያ ያቀኑት አልበሽር በደማስቆ የአየር ማረፊያ በደረሱበት ወቅት የሱሪያ ፕሬዚዳንት በሺር አልአሳድ አቀባበል አድርገውላቸዋል መሪዎቹ በውይይታቸው ከሁለትዮሽ ግንኙነታቸው በተጨማሪ ከቅርብ ጊዜ ወዲህ በቀጠናው ስላለው ለውጥና የእድገት ሁኔታ ተወያይተዋል ተብሏል ሆኖም ፕሬዚዳንቱ ለጉብኝት ወደ ሶሪያ የሄዱበት ዋናው ምክንያት ግን ከመላምት ውጪ በግልጽ አልተቀመጠም በሶሪያ ልሳን ምድር የነበረው የእርስ በርስ መቀዝቀዙን ተከትሎ አንዳንድ የአረባ ሀገራት መሪዎች ከበሽር አላሳድ መንግስት ጋር ትስስር ለመፍጠር መንገድ የጀመሩ ሲሆን የአልበሽርም ጉብኝት ከዚሁ ጋር ተያይዟል ሲጂቴን አፍሪካን ጠቅሶ ብርሃኑ አለማየሁ እንደዘገበው ተመልካቾቻችን ከኢትዮጵያ ዜና አገልግሎት ኤጀንሲ እለቱ ዜናዎች እኔ ነበሩ ስለ ተከታተላችሁን እናመሰግናለን መልካም ጊዜ